እንደምን ዋለን? በጣም ሸጋ እንኳን ደህና መጣችሁ። ለሁሉ ሸጋ ቶክ ፕሮግራም ወራ እንደ የምናደርገው የወራዊ የመማማሪያ መድረክ ነው። እኔ ዮፍታሄ እባላለሁ በሰን። እዚህ ማዕከል ውስጥ ብዙ ጊዜ ተማሪና አሰልጣኝ፣ አንዳንድ ደግሞ አስተማሪ ሆናለሁ ወይም መሰልጠናለሁ። የማዕከላችን ስም ክሁል ይሰኛል። ክሁል ሁለንተናዊ እድገት ማዕከል። ክሁል በግዕዝ ትርጉሙ ክህሎት፣ ብቃት፣ ችሎታ። ሁለንተናዊ ዘርፍ ብልጽግና ወይም እድገት የሚባሉ ስያሜዎችን የሚይዝ ቃል ነው። በየወሩ አንድ የምናደርገው ሸጋ ቶክ ፕሮግራም በተለያየ ህይወት ዘርፍ በህይወታቸው ፈገግ ብለው የተለያዩ ነገሮችን ያሳዩ ሰዎች በውስጣዊ እንቅስቃሴያቸው እንዲሁም ደግሞ በማህበረሰብ ትግበራቸው ብዙ ሰዎችን ኢንስፓየር ያደረጉ፣ ያነጋጉ፣ ሞቲቬት ያደረጉ ሰዎችን ወደዚህ ማዕከል ጋብዘን እነሱ የካላቸው ህይወት ተሞክሮ ሼር የሚያደርጉን እንዲያጋሩን እንጋብዛለን። ሁለት ክፍሎች አሉት። የመጀመሪያው ክፍል እንግዳችን ስለ ህይወት ተሞክሮ እንዲሁም ደግሞ እኛ ሊያነጋግሩ ይጠቅሙናል፣ ያስፈልጉናል የሚባሉ ውሳቤዎችን የሚያጋራበት ነው። ሁለተኛው ክፍል ደግሞ በኢንተርቪው ፎርማት ወይም ደግሞ እኔና እንግዳ ሆነን አንዳንድ ሳቢዎችን በጥያቄ መልክ እንወራወርበት፣ ሲቀጥል ደግሞ የጥያቄን መድረክ ለእናንተ እንከፍታለን። እናንተ ጥያቄዎችን የምትወረውሩበት ጊዜ ይሆናል ማለት ነው። ስለዚህ በሁለት ሳቢ ነው አፕሮች የምናደርገው። ወደ እንግዳችን ስናልፍ ብዙ ማስተዋወቅ አይፈልግም የዛሬ እንግዳችን። ብዙዎቻችሁ አውቃችሁ የመጣችሁት ኡስታዝ አቡበከር አህመድ መሀላችን ይገኛል። በብዙ ዘርፍ የተለያዩ ሚዲያዎች ላይ በማህበረሰብ እንቅስቃሴ በትምህርቱም ብዙ ቦታ የምናውቀው ሰው ነው። ብዙ ኢንትሮዳክሽን አልወስድም ከጊዜው ላይ። ስለዚህ በቀጥታ ወደ እንግዳችን እናልፋለን። በጭብጨባ ሞቅ ያለ ጭብጨባ። አብዛኞቻችሁ ወይም በአጠቃላይ ማለት በሚቻል ሁኔታ እቺ ሀገር ከምትናፍቃችሁ ውስጥ ማለት ትልቁን ክፍል የምትይዙት የወጣት ማህበረሰብ ክፍል ናችሁ። እንዳጠቃላይ የማህበረሰብ አንድ ማህበረሰብ እድገት፣ ግንባታ፣ ለውጥ ሲታሰብ ሁልጊዜ ወጣት ነው የሚታሰበው። ያ አንድ ማህበረሰብ ስነ ሰው ላይ የሚሰሩ ተመራማሪዎች ስለ አንድ ማህበረሰብ እድገትና ውድቀት ሲገልጹ ወጣቱ ያለበትን ተጨባጭ ነው የሚያጠኑት። ወጣቱ ያለበት የሚኖርበት ያስተሳሰቡ ልኬት የሚጓዝበት መስመር ትክክለኛ መንገድ ጎዳና ከያዘ አገር እንደ አገር በቀጣይ ሊኖራት የሚችለው ተስፋና የተሻለ እድገት፣ የተሻለ ስልጣኔ፣ የተሻለ አበርክቶ ይኖራታል ብላ ያስባሉ። ከዛ በተቃራኒ ሲሆንና ደግሞ በብዙ ማንነቱ ራሱን ያጣ ለምን እና እንዴት እንደሚኖር እንኳን ያልገባው ማህበረሰብ አካል በተለይ ወጣት ሲሆን ያቺ ሀገር እንደ ሀገር የመቀጠል አቅሟም እድሏ ጠባብ ሊሆን የሚችልበት እድል ሰፊ እንደሆነ ይገልጻሉ። ከዚህ አንጻር ምናልባት ተስፋ ናችሁ ብለን በምናስበው የቀጣይ መሪዎቻችን ፊት ለፊት ቆሞ መናገር ከባድ ነው። እንደዛ ሆነን እናውራ። እንደ ዶክተር አብይ ሰባተኛ ትንበያ ስምንተኛ ትንበያ ያስፈልጋችኋል ብዬ አላስብም። ራሳችሁን የሆነ ቦታ ላይ ማድረስ እንደምትችሉ አምናችሁ መሆን እንደሚቻል አስባችሁ፣ ግን ያ ሲታሰብ ህይወት በራሱ የሆነ ውጣ ውረድ አለው። እንደ ህይወት በሰዎች እሳቤ መልካም ተብሎ የሚታሰቡ ነገሮች ሁሉ ለሁሉም ሰዎች መልካም ላይሆኑ ይችላሉ። አንዳንድ ማህበረሰብ ላይ ክፋት ወይም ደግሞ መጥፎ ነገር ተብሎ የሚገለጹት ነገሮች ልክ እንደኛ፣ ለምሳሌ አሁን እኔ በአንድ ወቅት አሸባሪ ነበርኩ፣ ዛሬ ደግሞ ምናልባት ሌላ ሁኛለሁ። ማንዴላ አሸባሪ ነበር አይደለ? ግን ለማህበረሰቡ ለሀገሩ የነፃነት ታጋይ ነው። ሰዎች የራሳቸውን ስዕል የሚስሉበት የራሳቸውን ነገር የሚያስቀምጡበት ተጨባጭ ይኖራቸዋል። ከዛ አንጻር ነው እንግዲህ ልናወራ የምንችለው። እኔ እንደ ሳለፍ ተሞክሮ የተወሰነ ነገር እናንተ ጋር እንዳካፍላችሁ ነው እዚህ መድረክ ላይ ወንድሞቼና እህቶቼ የጋበዙኝ። ብዙ ልሰጣችሁ የምችለው ነገር የለኝም ማለት በጣም ሰፊ የሆነ የህይወት ተሞክሮ ወይም ያለፍኩበት ምናምን ካለፍናቸው ትንሽ ተሞክሮች ውስጥ ትንሽ ማሳያ ሆኖ እንደ ህይወት ሊገጥም ይችላሉ ተብሎ ከሚታሰቡ ችግሮች አንጻር እኔ ያለፍኩበትን የህይወት መድረክ ትንሿ ነገር ለእናንተ ታግዛለች ተብሎ ከታሰበ ያንን ማሳየት ነው የምሞክረው። እንደሚሆን ተስፋ አድርጋለሁ። እንደ መነሻ ሀሳብ አሁንም እንደው የሆነች ነገር እንድትይዙልኝ የምፈልገው አንድ ነገር አለች። መነሻ የማደርገው በአረቦች አስተሳሰብ ውስጥ ከሚያቀርቧቸው እንትን አንድ ሰው ኖረ ሞተ የሚባል ሰው መሆን የለበትም ይላሉ። ኖረ ሞተ፣ በቃ ኖረ ሞተ፣ ሌላ ምንም የሚታወቅበት ነገር የሌለው የመኖሩ አሻራ ምልክት የሌለው ሰው ማለት ነው። ወይም ደግሞ
ፈገግታው ምሬት ላይ ማስቀመጥ ያልቻለ የሚታይ ነገር ጥሎ መሄድ ያልቻለ ሰው ኑሯል ተብሎ አይታሰብም። ያ ማለት በምድር ላይ ቀደም ወንድማችን ሲገልጽ ነበር ከራስ አልፎ ለሌሎች ምኖር የሚችል ሰው የሌሎችን ደስታ የሌሎችን የተሻለ ነገር ማሳየትና ሞዴል ሆኖ ማለፍ የሚችል ሰው ምድርም ተናፍቀዋለች የሰው ልጅም ይናፍቀዋል እንደዛ አይነት ሰው በማለፉ ሁለተኛ ድሜን ይዞ ይኖራል። አለፈ ተብሎ እንኳን አይተው ሞቶም ስሙ ይነሳል። ያለፈበት ያለፈችበት ይሞክሮ ለሰዎች እንደ ተምሳሌት ሆኖ ትልቅ ማንነቱ ይተወሳ ሰዎች ህይወት ላይ የሆነ አሻራ አስቀምጦ መሄድ የሚችልበት ነገር ይኖራልና ስንኖር ኖረ ሞተ የሚባል ሰው አይነት ወይም ደግሞ ኖርማል ሰው የሚባላል አይደለ? ኖርማል ሆኖ ተወለደ ኖርማል ሆኖ ኖረ ኖርማል ሆኖ ሞተ የሚባል ሰው አለ አይደለ? ሁሉ ነገር ኖርማል ይሆን ከኖርማል ሰውነት የወጣ ማንነት ይዘን የተሻለ ማንነት ይዘን ለሌላው ማበረከት የምንችልበት ህይወት ውስጥ ማለፍ ነው። እኔ ስሜ አቡበከር አህመድ መሐመድ ይባላለሁ። ተወልጄ ያደኩት ደሴ ከተማ ነው። ከልጅነቴ በንግድ ውስጥ ነው የኖርኩት። ዩኒቨርሲቲ ላይ የገባሁት ለማስተማር ነው፣ ለመማር አልገባሁም ዩኒቨርሲቲ። ሳትማር እንዴት ታስተምራላችሁ እንዳትሉ፣ እኔ በሃይማኖት መምህር ነኝ። ዩኒቨርሲቲዎች ላይ ሲሄድ የነበረው ዩኒቨርሲቲ ተማሪዎችን ለማስተማር ነበር የሃይማኖት ትምህርት፣ ዩኒቨርሲቲ ሌክቸር ለማድረግ አይደለም። ከዛ ውጭ ነጋዴ ነኝ። በወጣትነት እድሜ በተለያየ አይነት የህይወት ዘርፎች ውስጥ አልፌያለሁ። ምናልባት እዚህ ካላችሁት በተሻለ የሆነ የራስ ኤክስፒሪየንስ አለኝ አንዳንድ ነገሮች ላይ ማለት ነው። ያ ስላችሁ ይሄ የወጣትነት ዓለም በአንድ ወቅት ዳንስ ወዳደር ነበር ድሮ ማለት ነው። የዛሬ 20 ምናምን አመት ራጋና ዙክ ላይ በጣም እንትን አለ። በሆነ መርሃላ ውስጥ እናልፋለን። ምናልፍበት ህይወት ተሞክሮ ራሳችን ማንነታችን ሊገልጽ ያ ህይወታችን ማንነት ግን ለኛ መስጠት የሚችለው የተሻለ ነገር ከሌለ የተሻለ ነገር መፈለግ ግድ ሊሆን ይችላል። ያ የተሻለ ነገር ስንፈልግ ምን ጓዝበት ምን መርጠው ህይወት መስመር አለን ያን መርጣለን። ከዛ አንፃር በራሴ ህይወት ውስጥ እንግዲህ በተለያየ መስመር ውስጥ አልፌ ያው በሃይማኖት ነው ብዙ መስመር ውስጥ የገባሁት። ነጋዴ ነኝ እንዳልኳችሁ፣ ሃይማኖት መምህር ነኝ። ከወጣትነት ጀምሮ የተለያየ ትምህርቶችን በማስተማር በተለይ እኔ ዛሬ የምሰጣችሁ ባለፉት 7 አመት እዚህ ሀገር ላይ በኢትዮጵያ ሙስሊሞች መብት ትግል እንቅስቃሴ ላይ በተፈጠረ አየር ውስጥ የኢትዮጵያ ሙስሊሞች መብት ትግል እንቅስቃሴ የመፍትሄ አፈላላይ ኮሚቴ ሰብሳቢ ሁኜ የመብት ጥያቄ ጠይቆ ሙስሊም ማህበረሰብ በተጠየቀው ጥያቄ ላይ ያንን ጥያቄ መረጥ ነው። ምናልባት የድምጻችን ይሰማ የመብት ትግል እንቅስቃሴን ታውቃላችሁ። ድምጻችን ይሰማ እዚህ ሀገር ላይ ለሰላማዊ ትግል ፈርቀዳጅ የሆነ ጉዞ ማድረግ የቻለ ትልቅ ተሞክሮ ሆኗል። በሁሉም ፖለቲካው በአጠቃላይ ሀገራዊ ለውጡ ላይ ትልቅ ሚና ከነበራቸው እንቅስቃሴዎች ነው። እዛ እንቅስቃሴ ላይ የኮሚቴው ሰብሳቢ የነበርኩ ሰው ነኝ። ያን ጥያቄ ይዘን በመነሳታችን ስለ ጥያቄው ስለ ጉዳዩ ውስጥ አይደለም ማውራት የምፈልገው። አሁን ያን ጥያቄ በጠይቃችን በወቅቱ የነበረው ስርዓትና ሲስተም ጥያቄ ተጠይቆ መልስ መስጠት ወንጀል ነው። በዚህ ሲስተም ውስጥ በነበረው የኢህአዴግ ሲስተም ውስጥ ማለት ነው። ጥያቄ መጠየቅ ራሱ ነውር ነው። መጠየቅ ከባድ ነው። ጠየቅን። በተለይ ከ97 በኋላ ይቺ ሀገር ላይ የፍርሃት ድባብ የሰፈነበት ተጨባጭ ነበር የነበረው። ብዙ አደጋዎች ደርሰዋል። ማህበረሰብ ተጎድቷል። ሰዎች አደጋ ላይ ወድቀዋልና ጥያቄ ማንሳት የሚያስከፍለው ዋጋ ላይ ራሱ ገጽታ ነው። ከዛ አንጻር ያው እኛም ጥያቄ በመጠየቃችን ወደ ቃሊቲ ነው የገባሁት። እሱ ላይ ነው በተለይ ለእናንተ ያግዛችኋል ብዬ የማስበው። ያ ማለት በህይወት ውስጥ ሁልጊዜ መልካም ነገሮች ብቻ በእኛ ህይወት ውስጥ ማለፍ አይችሉም። የምንኖረው ምድር ላይ ነው። የራሱ የሆነ ውጣ ውረዶች አሉት። እነዛ ውጣ ውረዶች ደግሞ በተለያየ አይነት መልኩ እንደኛ ትርጓሜና ትንታኔ የራሳቸው የተለያየ ገጽታ ይዘው ይሄዳሉ። የራሳቸው የሆነ ገጽታን ይዘውም ያልፋሉ። እንዴት ነው እኛ በእኛ ህይወት ውስጥ ልናስተናግዳቸው የምንችለው የሚመጡትን ነገሮች? ማንኛውም ነገር ሲመጣ በፖዘቲቭ አይተነው ያን ነገር ለመጠቀም ካሰብንበት እንጠቀምበታለን። ከዛ በተቃራኒ ከሆነ ግን ማንነታችን እናጣበታለን፣ እንጎዳለን። አይደለም ለተሻለ ነገር ዛሬም በአግባብ ሳንኖር ራሳችን ልናጠፋው እንችላለን። ያ እንዳይፈጠር እንዴት ነው የመጡትን ነገሮች በተቃራኒ ለውጠናቸው ይሄ ኔጌቲቭ ነገር እንዴት መቼም ፖዚቲቭ ነገር ፖዚቲቭ አድርጎ መኖር ኖርማል ነው አይደል? በቃ ያለ ነገር ነውና የኔጌቲቭን ወደ ፖዚቲቭ መቀየሩ ነው ከባዱ። ወደ ራሳችን ጥቅምና እኛን ሊያግዝ የሚችል ነገር ላይ ማሳለፍ፣ ያን እንዴት አድርገን በህይወታችን ውስጥ እንኖረዋለን የሚለው ነገር ነው ትልቁ ማሳያ የሚሆነው። እኛ ስንገባ ማለት እንደ ህይወት ወጣት ናችሁ፣ በተለያየ ህይወት መሰናክል ውስጥ ታልፋላችሁ፣ ልትገቡ የምትችሉበት ተጨባጭ ነው ላል ለሚመጣው አደጋና ችግር ራሳችሁን አሳልፋችሁ ከሰጣችሁና እጅ ከሰጣችሁ ትወድቃላችሁ። ዛሬ የምታዩት ማዕከላዊ የሚባለው ማዕከል የተዘጋው ማለት ነው፣ እውነት ከተዘጋ ማለት ነው ይዘጋ። ምክንያቱም ማየት የለባችሁም ያው
ብዙ የሚታይ ቦታ ስላለ ማለት ነው። እኔ ማዕከላዊ ስገባ ማዕከላዊ ተብሎ የሚታወቀው ወይም ደግሞ የፌደራል ፖሊስ ማቆያ ተብሎ የሚታወቀው ቦታ ስገባ ቦታው ያው በኃይለ ሥላሴ ጊዜ የተሰራ ቦታ ነው። በጣም አስቀያሚ አስጠያፊ ቦታ ነው ማለት በቃ ከባድ የሚባለው እዛ ሀገር ላይ። አራት ወር የታሰርኩት ጨለማ ቤት ውስጥ ነው። ሳይቤሪያ በመባል የሚታወቀው ጨለማ ቤት ውስጥ ነው ያሳለፍኩት። እና ጨለማ ቤት ስላችሁ ያው ኮሪደር አለው። በኮሪደሩ ጭላንጭል መብራት ያልፋል። ያቺ በኮሪደር የምታልፈው መብራት ናት ወደ ውስጥ የምትገባው። ቤቱ በምንም አይነት ተአምር አይሞቅም። እንዳይሞቅ ተደርጎ ነው የተሰራው። መሬቱ ውሃ ፈሳሽ ይወጣዋል እና ምንም አይነት ነገር ብትለብሱ ምንም አይነት ነገር ብታደርጉም አይሞቃችሁ። ብቻችሁን እዛ ቤት ላይ ስትገቡ ማለት በቀን ለሁለት ጊዜ ለአምስት ደቂቃ ለሽንት ይፈቀዳል ማለት ሽንት ቤት ለመግባት ጠዋትና ማታ ተብሎ ነው። ጠዋትና ማታ ይሆን አይሆን አይታወቅም። ጠዋት ይሆን ማታ ይሆን መለየት ከባድ ነው በሚነገረው ካልሆነ በቦታው ማለት ነው። እዛ ቦታ ላይ በጣም አደገኛው ነገር ሰዎች በዛ አይነት እንትን ውስጥ ስትገቡ ይዛችሁት የገባችሁት ወይም የገባችሁበት ኮዝ ምክንያት የመጣችሁበት መስመር ብቻ ሳይሆን ቅድም እንዳልኳችሁ በህይወት ላይ ለሚገጥሙ ፈተናዎች በእኛም ጥፋት ይሁን ባላጠፋንበትም ነገር ሊሆን ይችላል በሚያጋጥሙን ፈተናዎች ላይ ፈተናዎችን ለመቀበል የሚኖረን ዝግጅት እነዛን ነገሮች በአግባብ እንድንወጣቸው እንድናልፋቸው ወይም ደግሞ የተሻለ ነገር መስራት እንድንችልባቸው ያደርጉናል። ያን ማድረግ ካልቻልን እዛ ቤት ላይ አንድ ቀን ማሳለፉ ብቻ ብዙ ነገር ሊያጠፋ ሊያበላሽ ይችላል። ሰው ራሱን ሁሉ ሊስት ወይም ደግሞ ማንነቱን ሊያጣ የሚችልባቸው ተጨባጮች ይፈጠራሉ። ተውት የምርመራውን ስርዓት የሚደርስባችሁን የተለያየ ጫና፣ እንግልት ወይም አካላዊ ድብደባ፣ ከአካል ደግሞ ሞራላዊ የሚደርስባችሁ እዛ ቤት ላይ ከአካል ከሚደርሰው የበለጠ የቤቱ ግድባት የሚፈጥረው ነገር አለ፣ ውስጣችሁ ላይ የሚያሳርፈው ነገር አለ። ከዛ ደግሞ መርማሪዎቹ የእኛ ሀገር መርማሪዎች አስቧቸው እንግዲህ ከእኛ ሀገር ሰዎች ላይ ክፋት ተጨምሮበት ማለት ነው። ያው ክፋት ሲጨመርበት ደግሞ ምን ሊሆን እንደሚችል ታስባላችሁ። ያ ነገር ሆኖ አእምሮ ላይ የሚፈጥሩት ሰው ላይ እንዲቀረጽ የሚያደርጉት ነገር እዚህ ቤት ላይ በቃ ትልቁ ነገር እዚህ ቤት ላይ አንተ ጤነኛ ሆነህ አትወጣም ነው የሚለው። ነገ ጧት ሽባ ሆነህ አካልህ ጎድሎ እንዲህ ተደርገሽ እንዲህ ሆነህ የተለያየና ስለ ቤተሰብህ የሚነገርህ አንድን ሰው ለማሳመን የሚፈልጉትን ነገር ለማስባል ድረስ እናትህ ሞታለች ተብሎ ሁሉ ይነገራል። አስቡት፣ እዛ ጨለማ ቤት ውስጥ የሚኖር ሰው ቤተሰብ ጋር እናት ሙታለች፣ ባለቤት ሙታለች፣ ልጅ ሙቷል፣ እንዲደርሶባቸዋል ሁሉ ሊሉ ይችላሉ። ሰዎችም በተለያየ አይነት መንገድ ያ ቦታ ላይ በዛ ቦታ ውስጥ ስናልፍ እኔ ይዤ የገባሁት የመብት ጥያቄ ነው። ያስኩበት ዓላማ ታሰረ በፊት እንደሚያስገኝ አውቅ ነበር። ምክንያቱም ያንን ጥያቄ ሀዲጋ ነው የጠየቅ ነው። ከባድ ነው፣ ይጠበቃል እንትኑ ስለሆነ ማለት ነው። ያው የነበረው ካልቸር ያደጉበት መስመር እነሱ ጥያቄ መጠየቅ የፈለገ እንደሚሉት ቀድሞ ጠቅላይ ሚኒስትር ወደ ጫካ መግባት ነው እንጂ አደባባይ ላይ መውጣት ነውር ነው። እኛ ደግሞ ጫካ እንዳገባ ጫካውን ሁሉ አጠፉት እና እንትን አልነበረም። ያ ተጨባጭ ስለነበር የሚነሱት ነገሮች ፈታኝ ናቸው። ይመጣሉ፣ እንጠብቃቸዋለን። ሆነውም መጥተዋል። የያዝነው ነገር ውስጣችንን ጽናት እንዲኖር በተወሰነ ደረጃ አቋም ኑሮን እንድናልፍ እድል ሰጥቶናል ብዬ አስባለሁ። ትልቁና ዋናው ነገር ግን ህይወታችን ላይ በሚገጥሙብን ፈተናዎች ፈተናዎችን ለመቋቋም ራሳችንን ያዘጋጀንበት ማንነት እኛነታችንን ለነገ የተሻለን ሆነን መውጣት እንድንችል ትልቅ እድል ይሰጣል። ያ መሆን ካልቻለ ከዛ ፈተና ማንወጣ ነገንም የተሻለ ነገ መፍጠር አንችልም። በህይወታችን ውስጥ በትክክል ያልነበር የምናስበው አልሐምዱሊላህ ከዛም ወጣ ክሊንቶም ቃሊቲም መሰል ቦታዎች ላይ አድፍ ያለውኝ እዛም ቦታ ላይ ከዛ ያልተናነሰ ነበር። እኔ ለሶስት ዓመት ብቻዬን ነው የምጠየቀው። ቤተሰቤ ከሰው ተለይቼ ተገልዬ ለሰላሳ ደቂቃ የተመረጡ ስም የተመዘገቡ ሰዎች ብቻ ናቸው የሚጠይቁኝ። ሁለት ዓመት ነው እንደዚህ በተለያየ ጊዜ ሰው እንደ ማህበረሰብ እንኳን የምንጠይቀው። ሰው ላይ ሊፈጥሩ የሚፈልጉት ነገር አለ። እንደዚህ አይነት ነገሮች ሲፈጠሩ በጸጋ ካልተቀበልናቸው እኔ ፍርድ ቤት ቆሜ ተከራክሬ ስከራከር መብት አገኛለሁ ውጤት አገኛለሁ ብዬ አይደለም የተከራከርኩት። መጀመሪያም ስታሰር ወንጀለኛ እንዳልታሰር ቋቋሉ ወንጀለኛ ሳልሆን ያሰረኝ ፍርድ ቤት እኔን ነፃ አውጥቶ በነፃ አየር ውስጥ ያኖረኛል ብዬ አላምንም። ያው ካንጋሮ ፍርድ ቤት ነው። ካንጋሮ ነው የሚባለው፣ ይቅርታ ማለት እንትን አይደለም
ህግ የሚተገበርበት ቦታ ስላልሆነ እኔ ዳኛው ጋር መጀመሪያ ቀን ስቀር ያው ቀድሞም ነግረውኛል ደህንነቶቹ እዚች ሀገር ላይ ዓለም ላይ ያለ ተበካን ብታመጣ በፍጹም ነፃ አትወጣም። ፍርድ ቤቱም አቃቤ ህጉም ዳኛውም የኛ ፍርድ ባለ ነበር የሚሉ ወይኛ ጋር መስማማት ላይ ያለህ ማለት ነው የሆነ ነገር ነው የሚሆነው። እንደዛ አይነት ነገሮች ሲመጡ የምትጠብቋቸው ነገሮች አሉ በህይወት ውስጥ። እኔ 22 ዓመት ነው የተፈረደብኝ ሲፈረድብኝ 22 ዓመት ሲፈርዱብኝ እኔ በጣም ነበር የሳቅሁት። ዳኛውም ያሳዝናል። ጽፎለት ነው ያነበበው ዳኛን ያክል ጽፎ እንኳን መምጣት ድል ሳይሰጠው ማለት ነው። ያ አይነት ነገር ውስጥ ስታልፍ የሚፈጠረብህ ስሜት አለ። ግን እርግጠኛ ነበርኩ አይደለም 22 ዓመት ምክንያቱም የነበረው ሲስተም ያን ያክል እድሜ እንዲኖረው ሊያደርግ የሚችል ድል እንደሌለ ይሰማሃል ውስጥ። ያስከው ነገር ደግሞ ትናንት እኔ በኮዜ ታስሬያለሁ፣ ዛሬ ደግሞ በኮዜ ለዚች ሀገር ለውጥ ምክንያት ሆነሃል ብሎ ዶክተር አብይ ይቅርታ ጠይቆኛል። ፐርሰናሊም እንደ ሀገርም ማለት ነው። ይሄ በቃ እኔን የሚፈጥርልኝ የራሴ የሆነ ነገር ይኖረዋል። ይሄንን ሀሳብና ይሄንን ተጨባጭ ዛሬ እንድንኖር ሲያደርገን ግን ትናንት ላይ የቆምንበት ቦታ ነው እኛን ዛሬ እንድንደርስ ያደረገን፣ ወይም አስተሳሰባችን ነው ዛሬን በትክክል እንድናይ ምክንያት የሆነው። በህይወታችሁ ላይ በእያንዳንዱ ጉዳዮች ውስጥ የሚፈጠሩ ችግሮች እኛነታችንን አሟምተው እንዳያጠፉን መስራት ያለብን ዛሬ ላይ ነው። ለዚህ ነው መዘጋጀት ያለብን፣ የተሻለ ነገን ይዘን ለመውጣት፣ የተሻለ ማንነት ይዘን ወደ ተሻለ ማህበረሰብ ውስጥ ለመግባትና በኖርንበት ውስጥ ቅድም ሲነገር የሆነ አበርክቶ ኑሮን መስጠት ችለን ለሌላው ጠቃሚ ሆነን ማለፍ የምንችልባቸውን ስራ ለመስራት ህይወታችንን በዛ ሲስተም ውስጥ ማሳረፍ። እኔ በእስር ቤት ተሞክሮ ውስጥ ሳልፍ ይሄ እስር ቤት ተሞክሮ እንደ አንድ ተሞክሮ ነው ልናየው የምንችለው። እኔም ሆነ አብረውኝ የነበሩት ጓደኞቼ ይዘን የመጣንበት ያለፍንበት መስመር ያንን መስመር እንድናልፍ በቃ አቋም እንድንይዝ ያደረገን ነገር አለ። ይዘን የመጣነው መነሻ ሀሳብ ስላለን እኛ ዛሬም ይሆናል ነገም ይሆናል። ምናልባት ይቺ ሀገር ዛሬም ተረጋግታለች ተብላ የምታሰብ ሀገር አይደለችም። እንደ ሀገር ስንመለከት እንደ ከኛ የሚጠበቅ ነገር ግን አለ፣ እንደ ሰው፣ እንደ ዜጋ፣ እንደ ወጣት። ምክንያቱም በተለይ ይህ አካል ከማንም በላይ ለዚች ሀገር የሚያስፈልጋት አካል ነው። የዚች ሀገር መኖር ደግሞ ከማንም በላይ ለዚህ ወጣት የተሻለ ተስፋ ሆኖ ሊኖርላት የሚችል አካል ነው እና መስራት የሚገባው የቤት ስራዎች ብዙ ናቸው። ራሳችን ላይ ከመስራት ጀምሮ ቅድም ሲነገሩ የነበሩ ሀሳቦች አሉ። ብዙ ጊዜ እኛ ኢንቨስት የምናደርገው ከአንገት በታች ነው። ሰው ለሆዱ ነው አይደለም፣ ለሚለብሰው፣ ለሚበላው፣ ለምናምኑ ነው በጣም ገንዘብ የሚያወጣው። ከአንገት በላይ ላለው ነገር ለዚህ ላይ ኑሮ ብዙ ወጪ አይወጣም። መውጣትም አንፈልግም፣ ልምዱም የለንም እንድናወጣም በዛ መስመር ውስጥ እንድናልፍ አልተደረግንም እና የምንለፋበት ነገር ብዙ መልፋት የማይገባን ጉዳይ ላይ ነው። ብዙ መልፋት የሚገባን ጉዳይ ላይ ብዙ አንለፋ። ብዙ ስለማንለፋ ያለፋንለት ነገር ደግሞ በአንዳንድ ጊዜ ዋጋ ያስከፍለናል። ያ ነገር ሲመጣ ብዙ ነገር እንድናጣ ምክንያት ሊሆነን ይችላል። ከዚህ አንጻር ራሳችሁን ዛሬ ላይ በትክክል ማየት እንድትችሉ ወይም ደግሞ ነገን የተሻለ ሆነን ማሳለፍ እንድንችል በእኛ ማንነት ውስጥ ማደግ የሚገባው ነገር አለ። እኔ ልክ ከዛ እስር ቤት ስወጣ ለምሳሌ በዛ መስመር ውስጥ ሆነን ይቅርታ ጠይቁ ተብለናል። እዚህ እስር ቤት ላይ ከምትበሰብስ ይቅርታ ጠይቅ። እኔ ይቅርታ አልጠይቅም፣ ምክንያቱም ወንጀለኛ አይደለሁ። ይቅርታ አልጠይቅም፣ መጠየቅም አልችልም። መቶ ዓመትን ብትፈርድ ወይም ሞትን ብትፈርድ እኔ ይቅርታ አልጠይቅም፣ ምክንያቱም ወንጀለኛ አይደለሁ። እኔ ይቅርታ መጠየቅ ከእኔ ጀርባ የነበረ ማህበረሰብ፣ ጥያቄ ይዞ የተነሳ ማህበረሰብ፣ ኢትዮጵያ እንደ ኢትዮጵያ እዚች ሀገር ላይ መብቱን የጠየቀ ሰው ምን ይዞ ምን ሊከተለው ይችላል ተብሎ በሚታሰበው ተጨባጭ ውስጥ መጥፎ ሞዴል መሆን አልፈለግኩም። እኔ መክፈል ያለብኝ ነገር ካለ እስከ መጨረሻው ለመክፈል ዝግጁ ነበርኩ። ስለዚህ ይቅርታ ከምጠይቅ የሚመጣውን ነገር በጸጋ ለመቀበል ነበር ፕሮግራም ወይም ውስጤ ላይ የሞላሁት። ይሄ ተጨባጭ ለእኔ ትልቅ የጽናት ምንጭ የነበሩ በዙሪያ የነበረ ማህበረሰብ፣ የያዝኩት ምክንያት ቤተሰብ፣ ሌላም ሌላም አካል ይሆናል ወይም ራሳችን ያዘጋጀንበት ማንነት ያን ነገር ተጋፍጠን እንድንወጣ የበለጠ አቅም ይሆነናል። እኔ አንድ ነገር ልንገራችሁ፣ እኛ እስር ቤት ታስረን እኛ አልነበርንም የታሰርነው፣ ያሰሩን ሰዎች ነበር የታሰሩት። እነሱ አስረው እነሱ ይጨነቃሉ፣ አንተ እስረኛ ነህ ምንም ነገር የለህ፣ ግን ሰላም ያጣሉ። አንድ ያሰሩ በግፍ ነው፣ አላግባብ ነው፣ በአንተ መንገድ ላይ የቆሙት እንቅፋቱ ነው፣ አንተን ከህይወት ያቋረጡት በተለያየ አይነት መልኩ ህይወት እንዲበላሽ ምክንያት የሆኑት። ያ ሆኖ እያለ እነሱ እንቅልፍ ያጣሉ፣ ሰላም ይነሳሉ። እኔ ቅሊንጦና ቃሊቲ ከዘጠኝ ዞን በላይ አስረውኛል ለየብቻ። አንድ ዞን ላይ ስኖር ማህበረሰቡ ጋር ለማመዳለሁ ጥሩ ነገርና ያይ ሰላም መሆኑ ይጨንቃቸዋል። አንድ ጊዜ የመጸለያ ቤት ኦርቶዶክስ፣ ፕሮቴስታንት፣ ሙስሊም ቅሊንጦ ተቀይረን ስንገባ ሰራ እና ሰው በቃ ወደ መቼም እዛ ቦታ ላይ ተስፋ እንዲያደርግ እዛ ቦታ ላይ የሞት ፍርደኛ አለ፣ እድሜ ፍርደኛ አለ፣ 10 ዓመት 20 ዓመት የታሰረ ሰው አለ። ማረሚያ ቤት ላይ አንዳንድ ቀልድ አለ። እኔ
ዞን 1 የሚባለው መጨረሻ ከ20 አመት በላይ የተፈረደበት ሰው የሚገባበት ቦታ ላይ የገባሁትና ዛ ስትገባ ያው ስንት ታስራሃል ትባላለ 3 አመት ነው ገና ጀማሪ ነው ማለት 3 አመት ነው ማለት አንድ ልጅ 6 አመት ታስሮ 9 አመት ነው ፍርዱ እና በሆነ በቅጣት ሰውን ሞራሉንም ለመንካት እንደዚህ አይነት ሞት ፍርደኞች ጋር ምናምን ይወስዷቸዋል አዛ ውስጥ ሲጨናነቅ አይዩት እና ሲገባ ደግሞ ሞልቷል መኝታ እንኳን የለም እና ምን ሆነህ ነው አለው አንዱ በቃ የመኝታ ማላገኘው 6 አመት ሁሉ ስንት አመት ታስራሃል 6 አመት ስንት ይቀራሃል 3 አመት ተፈጭናሃል እኔ አንተን ሆን መኝታ ማልፈልግም ኩርቱ ፌስታ ላይ ነበር ቀሪውን ጊዜ ማሳልፈዋል ኩርቱ ፌስታ ላይ ለዚህ ታውን 3 አመት ይሄኛው ሞት ፍርደኛ ነው 12 አመት ምናምን 13 አመት ታስሯል ሌላ እድሜ ይጠብቃል እንትኑ የራሱ የሆነ እንግዲህ ቦታውና ስትለምን እንኳን እዛ ቦታ ላይ ይጨንቃቸዋልና ሰው የሚረጋጋው ትንሽ መንፈሳዊ ዓለም ውስጥ ሲገባ የራሱ የሆነ ነገር ሲኖረው ነውና አንዴ በቃ ቤተ እምነቶችን እንዘጋለን አለ እና የማረሚያ ቤቱን ኃላፊ ወቅቱ ሄድኩ ላናገረው ለምንድነው አቶ ከሌ ሰው ቢያንስ እዚህ በተለያየ እንትን ውስጥ ያለ ሰው ሌላ ነገር ውስጥ ከሚገባ ሱስ ውስጥ ሌላ ስሜት ውስጥ ወደ ተለያየ መጥፎ ነገር ከሚገባ እንደው መንፈሳዊ ነገር ውስጥ እየገባ ቢረጋጋ ምናምን አለ እንዴ ሰው ከተረጋጋማ ምኑን ታሰረው አለ ሰው ታስሮ 20 አመትም ተቀምጦ መረጋጋቱ ሰላም ይሰጣቸው አለ ይነሳቸው አለ ግን በቃ ይሄ እነሱ የኖርበት ሜንታሊቲ ነው እዛ ሆኖ እንኳን ታስሮ ሰላም አገኘ ማለት ምኑን ታሰረው ይላል እንደዚህ አይነት ሲስተም ውስጥ ነው የምታልፉት ሊያጋጥማችሁ የሚችለው ከዛም የከፋ ከዛም የነሰ በህይወት ላይ በቃ ህይወት ፈተናዎቹ ሲመጡ እነዚህ ናቸው እነዚህ ፈተናዎች ሲመጡ እኛ እንዴት አድርገን ነው እነዚህ ፈተናዎች አልፈን ነገን የተሻለ ማድረግ የምንችለው ያን ነው ማሰብ የሚገባው ለዛ ነው እኔ ከዛ እነዛን ፍርድ ፈርደውብኝ ያንንም መከራ አድርሰውብኝ ሶጣ አሁን በተፈጠረው ለውጥ አየር ሲመጣ እኔ ይቅርታ ነው ያደረኩት በቃ የገረፉንም ሰዎች ይቅርታ አድርገንላቸዋል እኔ ከ16 ሰዓት በላይ ቁሜ ተመርምሬ ያለው 16 ሰዓት ሳልቀመጥ ማለት ነው ምርመራ ላይ ግን እነዛ ያደረጉ ሰዎች እነዛ ሰዎች እዛ አይነት ቦታ ውስጥ እንዲገቡ አትመኝ ምን ትጠቀማለህ ሰው በእንደዚህ አይነት ክፋት ውስጥና በእንደዚህ አይነት ጥፋት ውስጥ ያለ ያን ነገር ሊያከመው የሚችል ደግሞ ሌላ ነገር እኔ በምንም አይነት ቋንቋ በምንም አይነት ዋጋ እኔ ያሳለፍኩት ያሳለፍኩት መከራ ወይ ማከላ ያሳለፍኩት አንዱ አቀን ምንም ገንዘብ ቢከፍሉ ህይወቴ ላይ አታካክስልኝ ያን ነገር ሊያልፈው የሚችለው አንድ ነገር ምንድነው ይቅርታ ብቻ ነው በቃ ይቅርታ ካልተደረገ በስተቀር በይቅርታ ካልሆነ በስተቀር እኔም ማለት ታከምም ስታመም ነው የምኖረው እድሜ ልኬ እነሱም ደግሞ እንደዚሁ ተጎጅ ናቸው ሰዎች በክፋት የማይቋረጥ ሌላ ክፋት ውስጥ እየኖሩ እንደሄዱ ማድረግ ካልሆነ በስተቀር ምንም ሊፈጠር የሚችል ነገር አይኖርም በዚህ ስሜት ውስጥ ነው እኛ ራሳችንን በተሻለ ማንነት ውስጥ ይዘን ለመውጣት ዛሬን ማዘጋጀት ይፈልጋል ስለዚህ ነው እኔ ቅርታ አድርጌ ሰላማዊ አየር ውስጥ እኖራለሁ ዛሬ ውስጤ ሰላም ነው የተሻለ ነገር አስባለሁ ነገ የተሻለ መስራት እንዳለብኝም አምናለሁ ዛሬም ላይ ባሉት በተሻለ ማህበረሰብ ልጠቅምና አግዛለሁ ብዬ በሚችላቸው ራሴና ባለኝ አቅም ላይ ማህበረሰብ ላግዝ በሚችላቸው ስራዎች ውስጥ ተሳተፋለሁ እንዳልኳችሁ እኔ ነጋዴ ነኝ በዚህ ሃይማኖት መምህር ነኝ እንደዚህ ጋር እንደ ሀገር እንደ ሰው ከምንም ነገር በላይ ልናስቀድመው የሚገባ ይሄ የሰውነት መገለጫ የሰው ልጅ በሰውነቱ ሌሎችን ማክበር ሰዎችን በሰው እይታ ማየት ካልቻለ ራሱን የማይጠቅምም ለሌሎችም መሆን አይችልም እንደ ሰው ውስጣችን ላይ ሊፈጠር የሚገባ ሰብአዊ ማንነታችን ቅድሚያ ሊሰጠው ይገባል። በዛ ስሜት ውስጥ ሆነን ስንኖር ነው የተሻለ ነገርን መፍጠር የምንችለው የተሻለ ስሜትም ውስጥ የምናልፈው። እንደዚህ አይነት ህይወቶች ውስጥ ማለፍ የምንችልባቸው ድሎች ሰፊ መሆናችንን በማመን ቅድሚያ ራሳችንን ልናዘጋጅ ይገባል። እኔ እስር ቤት ውስጥ በመኖርበት ጊዜ ወይም እስር ቤት ውስጥ ባሳለፍኩበት ጊዜ ነው ትልቁ ምናልባት ለእናንተ ይጠቅማችኋል ብዬ የማስበው ፓርት ስለሆነ የማህበረሰብ ግዝኝ እዛ እስር ቤት ውስጥ ያለ ጨዋታ እኮ ውጭ ላይ የለም አይመጣም ነገሩ ካልታሰራችሁ አታገኙትም ያ ቴስቱን ልበላችሁ በቃ እዛ ብቻ ያለ እንትን አለ ምንም በፍጹም በጣም ቀልድ እዛ ነው ያለው በጣም ይቀለዳል በጣም ነው የሚቀለደው በጣም ጉድ የሆኑ ሰዎች አሉ በቃ ህይወትን በቀልድ ምክንያቱም አንዳንዱ ሰው ካልቀለደም ያንን ነገር ካላሰበም እኔ አንድ ጊዜ የሆነ እንደዚህ
ሰው መጠየቅ ተፈቅዶ ሲጠይቀኝ አንድ ልጅ እንደው ግን ኡስታዝ እንደው ምን ላይ ነው የምተኛው ታልጋ ላይ ነው የምተኛው ብቻህን ነው አይ ከላይ ሰው አለ ማን ነው ከላይ የሚተኛው ከረሚቴ ምን እየሰራ ሰው ነው አለኝ ልጁ ባጋጣሚ ከኔ በላይ የሚተኛው ልጅ በሰባት ነፍስ ነው የተከሰሰው እሱ ስር ነው የምተኛው አታለ እና አንተስ አለኝ እንዴ ምን በቃ ማለት ሰው ለዛ ስሜት እንዲፈጠረበት ምናልባት ያ ሰው ወደዛ ነገር ውስጥ የገባበትንም እውነትም ከሆነ ማለት ነው እዛ ቦታ ላይ አንዳንድ ያው ብዙ ነገሮች አዳፍኔ ናቸው ማለት ያለ መሰረት የሌላቸውና በሐሰት ወንጀላዎች ናቸው ብዙ ሰው የሚጎዳባቸው ሰው ሳይሆን ያለ ወንጀል ሞት ተፈርደበት ሰው ታገኛላችሁ ወንጀሉን አያውቀውም ኬዝ ውስጥ የለም ግን በቃ ሲስተሙ የነበረው ስርዓት በብዙ አይነት መልኩ ሰዎች ህይወት ላይ የሚደርስ በሰዎች ህይወት ላይ የሚወሰኑ ውሳኔ አስደንጋጭ ውሳኔ ተወስኖ ታያላችሁ እነዛ አይነት ነገሮች እዛ ቤት ላይ ግዴታ ሰው ምን ያደርጉታል በቃ ጊዜውን ማሳለፍ ያለበት የሆነ ነገር ማሳለፍ ያለበት መርሳት ያለበት ነገር ስላለ ያለ መርሳት በጣም ይከለዳል ከየት እንደሚመጣ ሁሉ ቀልዱ ግራ ይገባቸዋል ሰው እየወጣ የሚያመጣ ሁሉ ነው የሚመስል አንዳንዴ አብዛኛው ሰው አይወጣም በቃ እዛ ቦታ ውስጥ በጣም ሰው ራሱ ለመርሳትና ይሄ ማህበራዊ ትስስሩ በመሐከል ያለ ግንኙነቱ ልክ ኢትዮጵያን መታገኛት እዛው ውስጥ ነው ትንሹ ኢትዮጵያ በአይነት ሰው በቃው በብሔሩ በከለሩ በእምነቱ ባስተሳሰቡ ይዞት በሚመጣው በአጠቃላይ ማንነቱ ያለ ሰው ኢትዮጵያ ሁሉ አለዛው ውስጥ ምሁሩ አለ አገር ይመራል ብላችሁ የምታስቡት ሰው እዛ ቦታ ላይ በተለያየ አይነት መልኩ የተለያየ ቦታ ላይ ከዛውጭ ሌላ በተለያየ ህይወት ክህሎት ውስጥ ያለፉ ሰዎች በሚገራርም በቃ ወጣው አገር ይቀይራሉ አንዳንዱ ደግሞ ተስፋ ያለው ሌባ አለ በጣም ስፖርት ይሰራል እዛ ማረሚያ ቤት ላይ በጣም የሚሰራው ስፖርት ከባድ ስፖርት ነው አንዳንዶቹ 4 ሰዓት 5 ሰዓት ይሰራሉ አንድ ጊዜ አንድ በጣም ይሰራል ፊዚካሊ ይሰራል እንደዚህ እንትን ብረት ያነሳል ምናምንና እንደው ይሄ ሁሉ ምንድነው አልኩት እንደው ኡስታዝ አለኝ ዞን 6 ነበርና አንድ ጊዜ አሁን ስሰማ ኡስታዝ ከታሰረ 6 አመት አልፎታል ከታሰረ ቆየው አሁን አጥሮቹ ሁሉ የኤሌክትሪክ አጥር እየተደረጋቸውባቸው ነው አሉና በደንብ ያስፈልጋል አለ ተንከር ብሎ ወጣል ወጣም የተሻለ ሌባ ለመሆን ነው ማለት ጠንካራ አቅም ያለው ሌባ ለመሆን በሰዓት በመቆን ይፈጠራው ማን 14 አመት ልጅ አስተውሳል ልጅ ቆሳ አካባቢ ልጅ ነበርና ትንሽ የልጅ ነው እድሜው 14 አመት ወንድሙ ጋር የታሰረው በስልኮት ላይ የታሰረው በጣም ልጅ ስለሆነ ልጅ ይታሰር ተብሎ ዞን 6 የሚባለው ቦታ የውጭ ዜጎች ፎሬነሮች የሚታሰሩበት ቦታ ነውና እዛ ላይ አሰረው እነዛ ደግሞ አብዛኞቹ እነዚህ ናይጄሪያ ምናምን ሰዎች ናቸውና እነሱ ሰዎች አብዛኞቹ በድረግ ነው የሚመጡት እና እንትናቸውን አከራይተው ድረግ ምናምን ይዘው ብዙ ነገር ነው የሚመጣውና ልጁ ምን አለኝ እንደ ኡስታዝ አለኝ ያው ይመጣል በተለያየ ነገር ነኝ ያማከራሉ እንዲሁ መረዳዳት ወማከራ ያለ ግንኙነት ስላለ ሶሻል እንትኑ በጣም ደስ ይላል ተስስሩ እንደ ሰው ደግሞ በተለይ ውጭ ኑሮ የተወሰነ የራስ የሆነ ማንነት ካለ በፍጹም ስትበላም ስትጠጣም እያንዳንዱ ህይወትም አብዛኛው ስረኛ ቤተሰብ ጠያቂ የለው በጣም በብዙ ጊዜ ነው መተው የሚጠይቋቸው ምናምን መስተል ነገራቶችና ተስስሩ በጣም በዛው ልክ ያድጋል ከዛን ጻርና ልጁን ስጠይቀው እንዴት ነው ምን ታስባለህ አልኩት አይ እስከዛሬ ተሸውጃለሁ አለ አሁን ግፊ ምናምን የለህ ጨጓራዬን አከራይቼ አንዴ ድረግ ምናምን የተሻለ ለብነት እንደውም ኤክስፒሪያንስ ከፎሬነሮቹ ይወሰድኩ ነው አለ በቀላል ነገር ብዙ በዶላሮች የሚከፈልበት አለ እኛ ለአንድ ሞባይል ብለን ዋጋ ስንት ነገር እየከፈልናል እንትኑ ከባድ ነው በዛው ልክ ሰው ይዞት የሚወጣው ነገር ወይም ደግሞ እዛ ውስጥ አምሯቸው ላይ የሚሳለው ለዚህ ነው እዛ ቦታ ላይ ሰው ተቀይሮ ታርሞ ታንጾ ወይም ደግሞ ማረምና ማነጽ የሚባሉት ስሙን ወራሶ ያቆጥም እነሱ ማረሚያ ቤት ይባላል እንጂ ማረሚያ ቤት አይደለም ሰው ማጥፊያ ቦታ ናቸው እነዛ ቦታዎች የነበሩት ቢሰራባቸው ግን ብዙ ሰው በስህተትም በብዙ መልኩ ሊበጣም ይችላልበት ነገር የተሻለ እንደ ማህበረሰብ ለማህበረሰብ እንደ ሀገር ለሀገር ሊጠቅም የሚችል ዜጋ ሆኖ ሊወጣም ይችላልበት እድል በጣም ሰፊ ነው ብዙ ነገር መስራት ይቻላል ሰው 24 ሰዓት አንድ ቦታ ላይ ተቀምጦ በሚያሳልፍበት ቦታ ላይ ብዙ ነገር መስጠት ለብዙ ነገር ማብቃት የሚቻልባቸው መድረኮች ናቸው ያ ግን እየተሰራባቸው አልነበረም አልተሰራባቸውም እየተሰራባቸው ሆኖ አላየንም ምናልባት እንግዲህ እንደዚህ አይነት ነገሮች እንዳይደገሙ እንዳይጠፉ እንዳይመጡ በእኛ ህይወትም ውስጥ በእኛ ማንነትም ውስጥ ችግር እንዳይከሰትና የዛ ችግር አካል እንዳንሆን የመፍትሄ አካሉ ለመምጣት ግድ ነው ሁልጊዜ የተሻለ ሰዎች እኔ ብዙ ጊዜ እናገራለሁ ሙስጠፋ ራፊ የሚባል በጣም የሚሰራ ትልቅ ምሁር አለ ግብጻዊ ምሁርና አንድ መጽሐፍ አለው መጽሐፉ ላይ አንዲት ንግግር አለችው ንግግሩም ይላል መሰላችሁ በምድር ላይ መጣችሁ አንዳሽ መልካም ነገርን መጨመር ካልቻላችሁ እናንተ በምድር ላይ የመጣችሁ ጭማሪ ሸክም ናችሁ ይላል ሰው ላይ መጥቶ ለሌላው መጥቀም የሚችልበት መልካም ነገር ማበርከት ካልቻለ በምድር ላይ የመጣ ሸክም ነው ይላል
ተጨማሪዎች ናችሁ። መጨመር ሲገባችሁ እናንተ ተጨማሪ፣ ማበርከት ሲገባችሁ እናንተ የበለጠ እንደውም ምጠፉና ምታጠፉ ከሆናችሁ አደጋ ነውና እኛነታችን ለሌሎች ምን ጠቅምበትን ስብእና ማንነት ይዘን እንድንወጣ ራሳችንን ለዛ ነገር ለነጋችን መዘጋጀት መቻል አለብን። ነገን ስናስብ የተሻለ ነገ ይዘን እንዲመጣ ወይም ደግሞ የተሻለ ማንነት ይዘን እንድንወጣ። አንድ ንግር ተናግሬ ንግሬን እቋጫለሁ፣ መጨረሻው ሰዓት ላይ ይደረስን ይመስለኛል። ምናልባት ነቃ የሚያደርጋችኋል ብዬ ስለማስብ ትንሽ ግብጽና ሱዳኖች ድንበርተኞች ናቸውና ገበሬዎቹ ያው ድንበርተኞቹ ያው ይገበያያሉ። እነዚህ ግብጾቹ በጣም ግብጾች ማለት በጣም ፈጣኖች ናቸው። የምታውቋቸው ሁሉ ነገር አላቸው። ግብጽ ውስጥ ስትገቡ ተጽፎ የምታገኙት ነገር አለ። እንዳንተ አይነት ሺዎች አሉ ነው። ሌባም ከሆንክ ከአንተ የተሻሉ ብዙ ሌቦች አሉ። እንትንም ከሆንክ በቃ በዛ በራሳቸው በጣም ኮንፊደንስ አላቸው ግብጾቹ። እና ያው እነዚህኞቹ ሱዳኖቹ ደግሞ የዋሆች ናቸው፣ በባህሪያቸው ምስኪኖች ናቸው። ሱዳኖች ደግሞ በሌላ ባህሪያቸው በስንፍና ይታወቃሉ፣ ሰነፎች ናቸው። እዛ ነው ብዙ ጊዜ ጀለቢያቸውን አይታችሁ ከሆነ የሱዳን ጀለቢያ ከፊትም ከኋላውም ኪስ አለ። በኪሱ እንኳን አዙረው እንዳይለብሱ ቀጥታ ተነስተው እንዲለብሱት ማለት ነው፣ እንደዚህ ጥልቅ እንዲያደርጉት ማለት ነው። እና ሱዳን ገበሬ እንትኑ ወይ ላብ ታማበት ግብፃዊን ያገኘዋል። እና ላብ የታመመችብኝ ይለዋል። ምን ላድርግ ሲለው ስለት ተሳል ይለዋል። ስለት ተሳል እና እንደው ላብህ ከዳነችልህ ትጾማለህ። እና ሰውየው ገበሬ ነው፣ ብዙም የእምነቱን ጉዳይ ብዙም ሩቅ ነው። ለመጾም ይወስናል። 7 ቀን ጾማለሁኝ ብሎ ስለት ይሳላል፣ ላሟ ትድንለታለች። ጾም መጾም ይጀምራል። በጣም በሚያሳዝን ሁኔታ 7ኛውን ቀን እየጾመ ላሟ ሞተች። ለላሟ ነው የምትጾመው፣ ምን ያደርግ ሰውየው። እና ወላሂ ጌታ ያለ ይህን 7 ቀን ከሮመዳን ነው የምቀንሰው አለ። እኔ ጾምኩት ለሮመዳን ለላሟ ነው። በምን ሂሳብ ነው የሚያዘው አለ። ዛ ከምንም ሂሳብ ውስጥ መግባት ስለማይችል ቀንቸዋ ከሮመዳን። አንዳንዴ ነገራቶችን ምክንያታቸውን ሳናውቃቸውና ሳንገነዘባቸው ከቀረ የምንወስደው እርምጃ ልክ የዚ አይነት እርምጃ ነው የሚሆነው። ስለዚህ ዛሬም ለነገ እንዘጋጅበት፣ ህይወታችንን የተሻለ ማንነትና ስብዕና ገንብተንበት ማህበረሰባችንን፣ ራሳችንን፣ አገርንና ትውልድን የምንጠቅምበትን ስራ ለመስራትና አሻራችን እናስቀምጠን ለመውጣት የምንችልበትን እድል ዛሬ መፍጠር ይገባናል ነው ብለው። አመሰግናለሁ። ቴንክዩ። ሁለተኛው ፓርክ ከመግባታችን በፊት ወደ መቀመጫዎች ምራውና ከዛ አንድ አክቲቪቲ ያሰራችኋለሁ። እንዲሰማ